ፈረደ ጸጋው ባላሉ ያው ሳማስክር ጀመርኩኝ በ 89 ጀመርኩ ያው ስታውን በዘው ህይወቴን በዘው ነው ማራ ማለት ነው። አሁንም ወደ ሳማስክር እየሄድኩ ስለሆነ ያው እንግዲህ እጄ ታንኳይን ጥዬ ምናምን አዘጋጃቻለሁ ወደ ዘው ወደ ጣና ሐይቅ ለመግባት ነው ማሰበው። ይህ ልብስ መቀየሪያ ነው። ይህ ስራ ልብስ ነው። እንግዲህ የስራ ልብስ እዛ ውስጥ እቀይራለሁ። ሰባት ዓመታትን በአሳ ማስገር ስራ የኖረው አቶ ፈረደ ጸጋውም ፈጣሪውንና እድሉን አምኖ የሚያስፈልጉትን ቁሳቁሶች ከወደቡ ዳርቻ አንስቶ ከደንገል በተሰራቸው ታንኳው ጭኖ እጁ እስከሚዝል ግራና ቀኝ እየቀዘፈ አሳ አገኝበታለሁ ብሎ ወደሚገምተው የሐይቁ መሃል በተስፋ እየገሰገሰ ነው። ዛሬ 2 ሚሊዮን ዓመታት በፊት በሳተ ገሞራ ፍንዳታ ምክንያት እንደተፈጠረ በሚገለጸው የጣና ሐይቅ ላይ እንደ ሥራ ተቆጥሮ የአሳ ማስገር ሥራ የተጀመረው በሁለተኛው የጣሊያን ወረራ በ1930ዎቹ የንጉሡ የአስተዳደር ዓመታት እንደሆነ ጥናቶች ያመለክታሉ። ዘመናዊው የአሳ ማስገር ተግባር ከተጀመረ ከ1980ዎቹ ወዲህም በሐይቁ ላይ አሳ ማስገር የብዙዎች የሕይወት ፈርጅ ሆኖ ቀጥሏል። ጣና ሐይቅ ምናልባትም በሌላው ዓለም የማይኖሩ ብርቅዬ የአሳ ዝርያዎች ይኖሩበት የነበረ ከፍተኛ የውሃ ክምችት የሚገኝበት ባለ ግርማ ሞገስ ትልቅ ሐይቅ ነው። የጣና ሐይቅ ትልቅ ሐይቅ ነው። ከኢትዮጵያ ከሚታወቁ ሐይቆች ውስጥ አንዱ ነው። እንግዲህ አጠቃላይ ስፋቱ ወደ 3500 ስኩዌር ኪሎ ሜትር፣ ከሳውዝ ወደ ኖርዝ ወደ 85 ኪሎ ሜትር የሚሸፍን ሲሆን ከኢስት ወደ ዌስት ደግሞ ወደ 65 ኪሎ ሜትር የሚሸፍን ትልቅ ሐይቅ ነው። ይህ ሐይቅ በሶስት ዋና የአሳ ቤተሰቦች ከፍለን እናየዋለን። አንደኛው የአሳ ዝርያ የነጭ አሳ ዝርያ የሚባለው አለበት። ሁለተኛ የቀረሶ የአሳ ዝርያ ነው። ሶስተኛ የአምባዛ ወይም ቀይ አሳ ብለን የምንጠራው የአሳ ዝርያ ያለበት ነው። እንግዲህ በአጠቃላይ አሳውን በሚመለከት ወደ 28 የሚደርሱ ዝርያዎች ነው ያሉት። ከነዚህ ውስጥ በተለያየ ምክንያት እየጠፉ ወደ 26 የሚደርሱ ዝርያዎች አሉ።
بزرية بزغزية يو كارسونا كياسانا بنيفز نجح سامالتي بزغزية يو ورر بوتاون كرم تاكين من جبار ونزوش لي من درب من دعومارا من دعيل دارا ن بعد تاكين ميراب يونجي باون وقت ياسا زرقيو تجي تفوس لما تاتشوا رجيم جزياتشون بايك وياسا لفويا لسواج مسكروشنا تشوا بفيتي نبر نجاسوت او نجاسه بتري يتمنمره يتفى ادول اون بياس يتشاله يالو ميبالوت قرصو نو انجي قياساو بقى حامل لي نعم نو بزو غزي مناغني نجاسانا قياسا يتمنمنا قرصوم بزو يال مرسياو كسو كانا كيلوت يشالل نو بيزوم تبارو اجراش يلتشم بطعم تفلاقي بيزو نبرش اهون يلتشم زري وقت افتوان اهون الراسو يلتشم يهنا اجاسا ما هون يتلاقي زري يانا يلو يدرون اصا يلم وبيت ميبال نبر يهنا اي نقرنو دس ميل اصا اسو راسو يلم ما هون بطعم تفتوان ياسا زري يوش اهون ييك انسو متأنو يانسا سايزو يانسا نيال اصا اندلو اللن كات عن وحنا بيانس يانسات እንጠብቀዋለን ያዘም ያዘ ካለ ያዘ ደግሞ ቦታ መቀየር እንቀይርበት እንዳያረግነ ነው ምንሰራኝ አሳንጀራው የሆነው አቶ ፈረደ የታንኳውን ፍጥነት እየቀነሰ 400 ሜትሮች የሚረዝመውን ያሳ ማስገሪያው ታሩን ጥሎ አሳሳውን ቀጥሏል አን ሃይክ ይብዛ ህይወት መኖሪያ ከመሆኑ በላይ ሃይቁን የሥራ አካባቢ ላደረጉ የህብረተሰብ ክፍሎች ባሳንጀራ እንዲኖሩ ከፈጣሪ የተሰጠ የተፈጠረ በረከት ሲሆን በዝምታው የዛላምሮ ይታደሳል ከብስጭት በመነጨ በሚመስል ግጭት በሚፈጠረው ሞገድ የሚነፍሰው ንጹህ አየር እስትንፋስን ያጎለብታል ይሄን የመሰለ ጸጋ ማንንም ይሰጠው ይሄ አና የህይወቴ ነው ማለትም ሁለት ልጆች ወልጄ እስተሁን በዚህ በጣናን ማስተዳደራቸው ሌላ ነገር የለም እና የህይወት ነው አባት ነው ይሄ ከለለ የትም ይሄኮ ባላሰግርበት እንኳን ውበቱ ጣና ላይ ጣና ዙሪያ የተፈጠረ ነው ተብለ እንኳን በጣም ይሄንን ለማየት እንኳን የሚያሳስዋል ና እኔ ህይወቴ ነው ማለት ጣና ለኛ ህይወታችን ነው በቃ ገንዘባችን ሀብታችን ነው እኔ ጣና ማለት ህይወቴም ነው ቤተሰቤም ነው ሁሉም ነገር ሁለንተናዬ ብየንም እናገረው ቃለ ጣና ለምን እናትና አባት እንኳን ወለደኝ እንጂ ቆርሶ አልሰጠኝም እሱም ይሰጠኝን ምግብና ጣና የሚያድርግልኝን ውለታ ይከፍልልኝን ውለታ እናትና አባት ያልከፈሉልኝ ለምን ዘወትር እየመጣው ከዚች ነው ማገኘ እኔ ዳቦም ሆነ እንጀራ አሳዋን አወጣው ሰካው ሸጥኩኝ ወደ ዳቦ ቀየራታል እና ጣና ማለት ህይወቴ ነው ልገልጸው ማልችል በከባድ ሁኔታ ሁሉንም እንዴው መንግስት እንኳን ማይችለው ነው የቻለ ጣና ሁሉንም ደሞዝ ጧት ጧት እየመጣም ይከፍለው ጣና እንደ ደሞዝ በቃ ቆቋጥሬው ማለት ነው ድሮ በሰብስን መራ ያው ባህቁ ላይ እንጨት ሸጠን ምን ብለንም ጣጣታ ነው የሚያደግንምኛ ዘብናልባት ወደ ዘጌ ነው ያደኩኝ በውሃ ነው ያህቁ ነው ውሃ ጠጥተን ያደግን በዛ በእንጨት ትራንስፖርት በታንኳ ቀዝፈን ትምርት የተሰነ ትምርቶች ተመና ከዛ በተረፍ ደግሞ ወደ አሳ ማስገር ተሰጋግረን ደግሞ ያው አሁን ባለንበት ደረጃ እንደገና ጋራጅ ከፍቶም ደግሞ ለሃይቁ ለአስጋሪዎች ጀልባ እየሰራን እንሰጥም ያው ዝሮ ሃይቁ ላይ ባለ በገዘብ ይመጣም አሁን ባለውበት ያው አሳ ንግድ ላይ ያለው እስካሁን ድረስ ባለው ጣና ህይወቴ ነው ለኔ በተሰበን ምመራበት ነው ስለዚህ ብዙ ነገር ይሄ ነው ጣና ለኔ ህይወት ነው ይሄ አንደኛም እንደልባችን መጠንጣጣበታለን ሁለተኛ ምግባችን ይሰጠናል ሶስተኛም ደግሞ እንደፈለገ ንፋሱን እንኳን ምናገኝበት ዘዴ ነው ይሄ ወጣው ገባው ከዚህ ነው
استدادر بتي لا سرائي اللي قال زي كان سرا مسرح قال كنا استكى يلم منيك بيانس ببلا بيقنوا البلم يا واسغرال ሲያስፈልገኝ ወስድና ከሳምንት አንድ ቀን ወይም ከወር አንድ ሁለት ቀን ሶስት ቀን ልበላ ይችላል ዘውጭ ያው ድሯም ስለምታሳሳ ያው ወደ ሽያጭ ነው የምንሮጥ እኔ የማስተዳደራቸው ቤተሰቦች ይኖራል ያኛውም የሚያስተዳድረው ይኖራል በዚህቹ ነው ሌላ ምንም ነገር የለም ይሄው ነው አተዳደሪያ በጣና ሀይቅ የሚመረተው አሳ እንዳሁኑ ድንጋይ ዳቦ ነበር ወደሚለው ቢሄል ከመንደርደሩ በፊት በአይን የሚሞላ ገበያ የሚያጠግብ የተተረፈረፈ ምርት ይታፈስበት ነበር። 98 አካባቢ እስከዛ በጣም ቆንጆ ነበር እስከ 60 ኩንታል ምናምን ነበር ለማህበሩ ገቢ የምናረገ ነበር ያው እያንዳንዱ አስጋሪ 15 ኩንታልም ይዟሉ 14 ኩንታልም ይዛለ በቀን ነው የበፊቱ ብዙ ነበር እስከ 10 ኩንታል እስከ 12 ኩንታል ይገኝ ነበር በፊት የድሮዋሳ የተለየ ነው 1 ኪሎ በላይ የሚወጣ ቀረሷ ነበር በጣም ትልቅ ነው እንደገና መጠኑ ደግሞ ምርቱ ደግሞ 15 ኩንታል 10 ኩንታል ይዘው ይመጡ ነበር 2 3 ኩንታል የሚያመጣ የለም የዛን ጊዜ ጀልባው ሰምጦ ነው የሚመጣ በጣም ብዙ አሳ ነበር የሚመጣ መረብ ጥለን እንዳይበዛብን አሳ ስጋቻ እንጂ አሳ እናጣለን እንላለን ዝቅተኛ አላዝንም ከተባለ ካል ኩንታል በታች አንወርድ ይሁን ባዷችን ስንል አንድ ኩንታል ተኩ ሁለት ኩንታል ዛሬ ምርት ተሰጣ 4 5 6 7 ይያል እንደዚህ ከፍተኛ እስከ 17 ኩንታል ድረስ ያስኩብር ይገኝ ከዚህ በፊትም አሳ ያው አሳ ሰግር ነበር በ1988 ጀምሮ እስከ 2002 ላይ በማስከደረጃ ቆቻለሁ በዛ ሰዓት እኛ እኔ በማሰግር ሰዓት በቢያንስ በቀን አንድ ጀልባ እስከ 5 ኩንታል እስከ 6 ኩንታል 7 እስከ 8 እስከ 10 ኩንታል የሚገኝበት ሰዓት ነበር ያ ማለት 1000 እስከ 700 ኪሎ 800 ኪሎ ማለት ነው በድሮ ሰዓትማ ካንድ ቦታ ላይ አንድ ሳምንት እናሰግር ነበር አንዴ ከዛች ላይ ከጣልነ ሌላ ሰው ማይጥልበትም ነበር አሳም አናጣ ከዚህ በለጠ መጠቀም ይቻልና ታዋቂ መሆን የሚችልበት አቅም ያለው ሃይቅር ማለት አሁን ለምሳሌ በፊት 20 ጀልባ የነበረ በሃይቁ ላይ አሁን ከሁለት እርግጠኛ ነኝ 500 ምን ይሞላ ይችላል የሃይቁ ባለቤት ሩት በዛ አግባብ ቢጠበቅ ወደ ውጭ ላይ ስፖርት የሚደረግበት አቅም ሊኖር ይችላል ጥናት ሲደረግ ሃይቁ ከ15000 እስከ 20000 ቶን በአመት መመረት እንደሚችል ተጨባጭ መረጃዎች አሉ ተፈረደ በተለመደው መንገድ ፈጣሪውን አምኖ ያጠመደውን መረብ በተስፋ እየጠበቀ ነው አሁን ይሄ 400 ሜትር ነው ሁለቱም አንዱ 200 አንዱ 200 400 ሜትር እንግዲህ እሱ ስራ ነው እኔ አሁን ስነስና ዘጌ እዛ ወደ ክብራንና ለፍቼ ሄጀ ነበር ባዶ ለፍቼ ነው መጣ እና የሆኑ ከተገኘም እኔ ደስተኛ ነኝ ደስታል ያንስ እንኳን በልፋት ልፋት የለፋሁን ያህል በአንድ ኪሎ እንኳን ባገኝ ደስተኛ ልፋቴን ይቆጠሩ ማለት ነው በቃ ያወጣው ደግሞ በጣም አዝኜ ሚመቃ ምን ይሄን ወቅሰዋለሁ ታነውን ራሱ ዛሬ የጣና ሐይቅ እንደ ትላንቱ ሳይለፉ የሚኖሩበት ያሳሙክት ተስቦ የሚወጣበት ሳይሆን ቃቀን ያሳፍሪ የሚሰበሰብበት ፍላጎትና አቅሙ ያለው አሳስጋሪ ከቤቱ ወጥቶ አሳን በቀላሉ አዝምሮ መመለስ የሚችልበት ይሆን አይደለም አሁን ግን በፍሬ ደረጃ ነው ምርቱም ከጀልባውም ብዛትም አንጻር ይሁን አይታወቅም እንደገናም ሁሉም ተጠቃሚም ወደዚህ ነው ስራቱም ብዙም ስለሆነ ባሁንና በፊቱ ማወዳደርም በጣም ከባድ የሰማይና ምድር አይገናኝ ሶስት ፍሬ ዘብ ይታደርበት ወቅት አለው በዛ ባሁን ሰዓት ማለት ዝም ባልፋች ቻንስ ነው ያሁን ሰዓት ቢገኝ እንጂ ራሱ ይቻለ ቦታ ላይ በዚህ አካይ በትክክል ይገኛል ብሎ ማሰብ ያው አንድም ሁለትም ያው ዝርየው እንደ ለማየት ይሆን ይችላል 2 ኪሎ እና 3 ኪሎ ሲይዝ
በጣም ትልቅ ነገር ይባላል እስከ 40 ኪሎ ከያዘው ዛሬ ይሄ በደበት ቦታ እኛም እንደዳለን ብለው ነው ፈለጋም ይሄዱት አስጋሪዎች ማለት ነው እና አሁን የለም የጣና ሐይቅ በውስጡ በርካታ ብዝሃ ህይወቶችን አቅፎ የያዘ ሐይቅ ነው። ከነዚህ ብዝሃ ህይወቶች መካከል ደግሞ ከ27 በላይ የአሳ ዝርያዎች እንደሚገኙበት ይገለጻል። ታዲያ ዛሬ እነዚህ የአሳ ዝርያዎች በክትትል በአጠባበቅና በአጠቃቀም ችግሮች ምክንያት በተለያዩ የህገወጥ አሳ አስጋሪዎች አማካኝነት ዝርያቸው እየጠፋ በሐይቁ ውስጥ የሚገኘው የአሳ መጠንም እየቀነሰ እንደሆነ ለመታዘብ ችለናል። አና አሁን ዝም ብሎ በቃ ራቁት እና ያለው እኔ አሁን ለምሳሌ 20 30 ሰዎች አሉ ደንበኞች ማለት ነው እና ከነዚህ አሁን ተጠረቀምቀምቀም ማለት ነው የሚመጣ ቢያንስ አንዳንዴ እንደው ምርት ተገኘ ባለበት ባለንበት ሰዓት በቃ 3 ኩንታል 2 ኩንታል ነው የተገኛለ በቀን ማለት ነው ይሄ ተጠራቅሞ ነው እንግዲህ ከ20 ከ30 ሰው ነው የተጠራቅሞ የሚመጣ ይሄ ማለት ቀደም ባልኩ በፊት አንድ ሰው የሚያሰግር በአንድ ሰው የሚያዛሳ ነው የነበረው በ200 ሜትር መረብ እስከ 4-5 ኩንታል አሳ ይያዛል 500 ኪሎ ድረስ ይያዛል አሁን በ4000 ሜትር እንግዲህ ማለት ወደ 4 ኪሎ ሜትር መረብ ተጥሎ 10 ኪሎ ይያዝ 10 ኪሎ ማይያዝበት ጊዜ አለ ይሄ የሚያሳየው በከፍተኛ መጠን ሐይቁ መጎዳቱ አሳ ያለ ሳይመግቡ በተፈጥሮ የማውጣት ወይ ማድኑ የማያዝን ፍርአት እንኳን አልተጠቀመ መጠኑም እያነሰ ነው ሳይዙም እያነሰ ነው ኪሎም ያንሳል ሳይዙም ያንሳል ዝም ብሎ በተለምዶ ተይዞ ነው እንጂ አንድ አስጋሪ ድሮም ያመጣውን አይደል ማስሩ ዛሬ የሚያመጣው 10 አስጋሪ የሚያመጣው አንድ ቀረሶ እንኳን እስከ 2 ኪሎ ድረስ የሚመዝን ነበር በዛስ አንድ አሳ እንኳን ማለት እና ነጭ አሳ የሚባል ደግሞ አለ እነዚህ ተፋሰስ ወንት ክረምት ወቅት ተጠቅመው በዛን ሰዓት ምን ይዘው ነጭ አሳ ራሱ እስከ 10 ኪሎ 15 ኪሎ ድረስ የሚባዝበት ጊዜ ነበር ድሮ በጣም ትልልቅ ሶርዝ ሶርዝ ነጭ አሳ ይመጣ ነበር አሁን እሱ ነጭ አሳ የለም ደቃቃ ነጭ አሳ ነው ጣና ሐይቅ ላይ አሁን ባለን መረጃ ወደ 18000 ቶን በአመት ይመረታል ነው ይሄ ከጊዜ ወደ ጊዜ በጣም እያደገ የመጣ ነው ቅድም እንዳልኩ ፍላጎቱን በዛ ልክ ስለሆነ ማለት ነውና ሆኖ እየተመረተ ያለው ምርት ነው 18000 ቶን አሁን እየተመረተ ያለው አሁን እየተመረተ ያለው የመጨረሻ አቅሙ ነው ይሄ ነው የሚልም እንትን እስካሁን ቦታ ለመናገር የለም ግን ቅድም እንዳልኩ ዝም ብሎ የአንድ የሆነ ጽሑፍ ይወጣና ያ ጣና ሐይቅ ላይ ያለው የአሳ ምርት እየቀነሰ ነው ይላል ግን ተጨባጭ የሆኑ ነገሮች የሉ እኛ ተጨባጭና ማስረጃችን የአሳ ምርምር በሚያወጣው መሰረት ነው እና ያንን መሰረት አድርገን ነው እኛ የምንሄደው የአዲስ አበባ ዩኒቨርሲቲ ፕረስ በ2012 ዓ.ም ባሳተመው ፊሽስ ኦፍ ሌክ ጣና በተሰኘው መጽሐፍ ላይ የጣና ሐይቅ በአመት እስከ 20 ሺህ ቶን አሳ የማምረት አቅም ቢኖረውም በአሁኑ ወቅት ግን እየተመረተ ያለው የአሳ መጠን ከ10 ሺህ ቶን በታች እንደሆነ ይኸው በዚሁ መጽሐፍ ተገልጾ ይገኛል። እንግዲህ ለዚህ ለአሳ ምርቱ መቀነስ አሳማኝ ምክንያት ተብሎ በዚህ መጽሐፍ ላይ የተገለጸው የተፈጥሮ መራቆት ሳይሆን ባልተፈቀዱ የማስገሪያ መረቦች ከልክ ያለፈ አሳ ማስገርና የሐይቁ መበከል ለአሳ ምርቱና ለአሳ ዝርያው መመናመን በምክንያትነት ተገልጾ ይገኛል። ከጊዜ ጊዜ ጥናቶች የሚያመለክቱት ምንድነው? ይህንን ያህል የመስጠት አቅም ቢኖረውም ምርቱ ግን በየጊዜ በተፈጥሮ ሆነ በሰው ሰራሽ ተጽዕኖ ምክንያት ምርቱ እየቀነሰ የመጣበት ሁኔታ አለ። መጀመሪያ አካባቢ ከሚሰጠው ወይም 15000 እስከ 20000 ቶን ድረስ ይመረት የነበረው በተለያዩ ጊዜያት ወደ ከ7 እስከ 10000 ቶን በሌሎች አመታት ደግሞ ወደ 6000 ቶን የደረሰበት ሁኔታ ነው ያለው። እንግዲህ በአጠቃላይ አሁን በአክቹዋል በዚህ ወቅት እየተመረተ ያለው ወደ 6000 የሚደርስ ቶን ነው እየተመረተ ያለው። የባህር ዳር ከተማ እንስሳትና አሳ ሀብት ልማት ተጠሪ ጽህፈት ቤት ግን በዚህ ሀሳብ አይስማማም። እኛ ዳታ ስንሰበስብ በየጊዜው የምርት ጭማሪ ነው ያለው። ምክንያቱም በየጊዜው የአሳ የሚያሰግረው መጠን ይጨምራል እኛ ጋር።
ሁለተኛ ነገር ነጋዴዎች የጨመሩ ነው የሚሄዱት እኛ ጋር ስለዚህ ከተለያየ አካባቢ እየተረከቡም ሊመጡ ይችላል እነዚህ ነጋዴዎችና እኛ ምን ሰበስበው አንድ ከነጋዴ ሁለተኛ ካሳስ ጋሪ ነው ስለዚህ ያሳስ ጋሪ ቁጥር እንደኛ ከተማ አስተዳደር ነው የምናገርከና ቁጥሩ ከጨመረ አሳን ብዙ ገብቶ ያሰግራል አይደለም መጠኑ ሊቀንስ ይችላል ለምሳሌ የሚዙ ታሳ ቁጥሩ ሊቀንስ ይችላል 5 ኪሎ 10 ኪሎ ሊሆን ይችላል ግን 100 ሰው ገባ ማለት መጠኑን ይጨምራል በኛ በመረጃ አሁን መረጃን سنሰበስብ ማለት ነው ግን ያሃይቁን በዛህይወት ግን ስታጠና ሊቀንስ ይችላል ጣና አሳይ ማልማት የማምረት አቅም እስከ 20 ሽቶን የመድረስ አቅም ቢኖረው ከ10 ሽቶን በታች ነው እየተመረተ የሚል ምላሽ ሰጥቶና አርመርምር ማከሩ ሰው ደግሞ 18 ሽቶን አሉና እየቀነሰ ነው የሚሉ ሐሳቦች አሉ ለዚህ ደግሞ ያነሷቸው ምክንያቶች አሉ ህገወጥነት ሰፍቷል ጣሃይቁ ላይ ለከ ነው ይሁን የኛ የተቋማችን መረጃ በስከታሽ ባለው ተቋም ተሰብስቦ የሚመጣው ወደ 18000 አካባቢ በአመት ጣናይቅ ላይ ያሳምርት ይመረታል ነው የበኛ መረጃ እየቀነሰ ነው የሚል ሳይሆን ከጊዜ ወደ ጊዜ እየጨመረ ነው ያሳምርታና ጣናይቅ ላይ ያለው ጣናይቅ ላይ ብቻ ሳይሆን ሌሎችንም የሚያካላት ላይ ያሳምርታችን በዛ መንገድ እየጨመረ ነው ይሄ የሆነበት ምክንያት ደግሞ ከጊዜ ወደ ጊዜ ፍላጎቱም ከፍ እያለ መጣልና ይሄንን የኛ መረጃ የሚያሳየው በዛ ልክ ነው ደመንዙ ደሞ እስቲ እንየውና አቶ ፈረደ ከረጃጅም መረቦቹ ጎለጎን መንዝ የተባለውን ያሳ ማስገሪያ መረብ ያለ ሌላ አቅሙን ተጠቅሞ ይወረወረ አሳ ፍለጋውን ቀጥሏል የዝርያዎቹ የሚላይ ቢሆንም አንዳሳ ለምግብነት ለመدرس ከአራት ወራት እስከ አንድ አመት ጊዜ መቆየት አለበት ነገር ግን በአሁን ወቅት ጣናይቅ እድሚያቸው ለምግብነት የማይውሉ አሳዎች ጭምር በጠባብ መረቦች የሚታፈሱበት ሃይቅ ሆኗል አንዳሳ መያዝ ያለበት ለምግብነት ከደረሰ በኋላ ነው መያዝ ያለበት ወይም ራሱን ከተካ በኋላ አንድ ጊዜ ራሱን ከተካ በኋላ ነው መያዝ ያለበት ነጫሳ ለመدرس አንድ አመት ይፈጅበታል እንግዲህ ለምግብነት ለመدرس ከ25 ሴንቲሜትር በላይ ነው እንግዲህ አንድ አሳ ደረሰ የሚባለው ስለዚህ ያን ለማድረግ አንድ አመት ይፈጅበታል ያ ደግሞ በአመት አንድ ጊዜ ነው የሚራባ ብለናል ስለዚህ ከተራባ በኋላ ግን እስከ 15 ኪሎ 20 ኪሎ ድረስ ይደርሳል ማለት ነው ጊዜውን ጠብቆ ማለት ነው የቀረሱ አሳ ደግሞ እስከ 1 ኪሎ ድረስ ያድጋል ማለት ነው እንግዲህ ይሄ ከአራት ወር እስከ 6 ወር ውስጥ ለምግብነት ይደርሳል የቀረሱ አሳ ማለት ነው ቀያሳውን በመናይበት ጊዜ በአመት አንድ ጊዜ ነው የሚራባ ያው እንግዲህ አንድ በአመት ነው የሚፈጅበት በአመት ለምግብነት ለመدرس ይፈጃል መርጠን እንጥላለን ለምግብነት ያልደረሰ ከሆነ ተመርጦ ተፈልቶን ፊልቶ ግራም አለ በዛ ግራም አይወጣ ከሆነ አሁን በእኛ አሁን ግን ቀርቷል ብቻ አሳ ሆኖ ያው ምግብነት ብቻ ያው ድንኩኩር ይደረጋል እንጂ እንደዚህ በፊት ማንም አይረከበን አሳምርት ገበያ ድርጅት ነበር ወደ ውጭ ኤክስፖርት የሚያደርግ ድርጅት ነበር ለሱ ነው እናስረከብ ሳይዝ አለ በዛ ሳይዝ ማጥመጣ ከሆነ ተመዝና 300 ግራም ይሁን እናም ከዛ በታች ከሆነ አይረከብ ይሄውን የተሻለ አሳም የሚባለው ነው እንጂ አንዳንድ እንደውም በቃ ማየት በሚያስጠላ ደረጃ ለመበለት እስኪ የሚቸገሩበት ሰዓት እኮ ሁሉ አለ በቃ ያንን ራሱ አሁን ታንኮሽ ላይ ብታይ የሚያሰጉራት በጣም ትንንሽ እየበቃ 40 ሰው 1 ኪሎ አይሆንም ራሱ ቀደም እናገኘው አሳ አንድ አሳ አንድ ወጭት ሞልቶ ምን ሰራው አሳና ዛሬ 10 አሳ አንድ ወጭት ማይሞላ አሳ ሲሰራ በጣም ይስማኛል ሳይተካ ራሱን ሳይተካ ደርሶ ለምግብነት ደረሰ ማለት እኮ ለምሳሌ የሰው ልጅም ለአቅመ አዳም ደረሰ ማለት ደረሰ አዛ በኋላ ደግሞ ተወልድ ሊተካ ነው እነዚህ ግን ሳይተኩ አራሻቸው ጠፋ ማለት ነው ሳይዛቸው ወደ 250 ግራም በታች ሆኑ ወይም ደግሞ ለቴብል ሳይዝ ያልደረሱ መጠናቸው ዝቅተኛ ሆነ አሳዎች ነው የሚያዙት ብዙ ጊዜና ይሄ ደግሞ ለሃይቁ በጣም ከፍተኛ ሆነ ጉዳት የሚያደርስ ነው ሁለተኛ አሳን ለመጨረሻው ልናጠው ሁሉ እንደምንችል ነው የሚገበኝ يا
የህገወጥ አስጋሪዎች መበራከት ያልተፈቀዱ ያሳ ማስገሪያ መረቦች አገልግሎት ላይ መዋል ሐይቁ ሰው ሰራሽና ተፈጥሯዊ በሆኑ ጉዳዮች ለብክለት መዳረጉ በጣና ሐይቅ ላይ እየተመረተላለው ያሳ መጠንና የዝርያ መሳሳት ዋና ምክንያቶች ናቸው። ገበሬውም ሽውን ያረሰ ወደ ጣና ነው በቃ ተጓዳኝ ይተከመበት ነው ያለው። ከዛ ባሻገር ደግሞ በቃ ልክ ህጎጥም እየበዛ አንተም ያኛውም ጣና የኔ ሀብት ነው ብሎ የሚቆጣጥር አካል የለም። እኔም ለምሳሌ ነጋዴ ነኝ። አስጋሪውም ያ ስለ ዛሬ ብጠቀም ነገ ለልጆች ሀብት ነው ልክ ልጆች የሚጠቀሙበት ነው ብሎ ለትውልድ የሚያስተላልፍ የለም። ከሌላም ሀገር መጥቶ ለምን ገባ አይባልም። መስፈርትም አላሟላህም አይባልም። እንደፈለገ መጠቀም ስለሚችል ማለት ስለዚህ ህገወጥ ብሎ በአግባቡ የለውም። አግባቡ ቢያዝ ግን ከዚህ የበለጠ መጠቀም ይችላል። አሁን ግን ተጠቅመንበታል ብሎ መደምደም ያው ለኑሮ እየኖርንበት ነው። የምናሰግርበት አሳ መረቡ የምንሰራው አሰራር በቃ ከዝግጅት ጀምሮ ከራሴ ጀምሮ ብዙ ጉድለቶች አሉ። ለአሳዎቹ መጥፋት ምክንያት አንደኛ ያው የህገወጥ አስጋሪ መብዛት አንዱ ምክንያት ነው። የአካባቢዎቹ መመናመን እንደገና አሁን የምናያቸው አሉ የሐይቁን ዳርቻ መመንጠር የመራቢያ ወቅታቸውን መያዝ በመራቢያ ወቅታ የአካባቢያቸውን ማመናመን እነዚህ ለምርቱ መቀነስ አስተዋጽኦ አድርገዋል ማለት ነው። ወደ ሐይቁ በተለያየ ወቅት መጤ አረሞች እየገቡ ያለበት ሁኔታ ነው። እንግዲህ እነዚህ መጤ አረሞች ለምርቱ መቀነስ ትልቅ አስተዋጽኦ አላቸው። መረቦች ህገወጥ ናቸው። ግን እኔ ከኔ ብቻ አይደለም ሁሉም ስለሚጠቀሙ ያው እንግዲህ በመንግስት በምን እንደሚያስመጣው አናውቅም። በሱዳን ነው የሚመጣ። በቃ ይሄንን እኛም ዋጋው ቀለል ያለ ስለሆነ እየገዛነ ይሄንን እንጠቀማለን። አሁን ይሄ ድሮ ወደ 75 ብር ምናምን ነበር አንዱ አሽግ ምትሸጥ የነበር። አሁን ግን 500 ነው መንገዛት አንዷን አሽግ። በቃ 500 እንገዛለን 550 እያሉ እንገዛለን። ያንን አራቱን ወደ 2000 ምናምን ብር ይፈጃል። ከእንትኑ ብቻ ከገመዱ ተቀላጩ ከእጁ ከክሩ ያላ በቃ መሸለሚያ ክር አለ። አሁን ምንሸልምበት በዚህ ነው እንዲህ ያለው ክር ነው። እና ይሄ አጥራሙ ወደ 4000 ምናምን ብር ይመጣል ተቀላጩ ድረስ። በፊት አሁን ለምሳሌ የምናሰግርበት በእኛ መስነና ብናሰግርበት ሰዓት የማስገሪያው መረብ በቃ 10 ሴንቲና 12 ነበር። ከዛ በታች ማስገራ አንችልም ነበር። ምክንያቱም አሶች ከዛ በታች በሚያዙ 6 7 በ6 ሴንቲና በ8 ሴንቲ የሚያዙ አሶች በጣም ድቃቃ ናቸው። ስለዚህ ያ እንዳይሆን ያ እንትራይልም ነበር አናሰግርም በዛ ሰዓት ተከለከለ ነበር። ህገወጥ እንደፈለጉ መሸጥ በሚፈልገው ሰዓት መቆም አትቁም ይለውን እየተደበቀ በሰርስ ሳይፈልግ ወደ ህጋዊነት መምጣት የሚፈልግ ህብረተሰብ ዋነኝነት ህጋዊ አለመሆን ብቻ ነው። ለምሳሌ መንዝ የሚባል አለ እንደዚህ የሚወረወር ትራወል እንደዚህ በመጋፈፊያ እሱም በጣም የተከለከለ ህገወጥ ስራ ነው። የራሱ መጋፈፊያው ማለት ነው። ምክንያቱም ሁሉንም በቃ ትንሹንም ትልቁን ጠቅሎ የሚይዝ ነው። ስለዚህ ድቃቃውን ጫጭቱ ሁሉ አውጡ ሚደፋ ነው። እነዛን ተፈካልካቸው በኋላ ብትለቃቸውም ትርጉም የለውም። ምን እንታየዋለ በጨለማ መስሎ የሚሰራ ሙለው አሁን ይሄ ነው ብዬ ልነግርህም አልችልም። እና ሁሉም በጨለማ ነው የሚሰራ። ሲያሰግር ውሎ ሲሰራ ድሮ ይመጣል። ህገወጡም ህጋዊውም ሁሉም በቃ በፊት የሚታወቅ በዚህ ማህበርና በዚህ ማህበር አንድ ቦታ የሚወጣ የሚገባ እንጂ ሀሳ በየትም ቦታ ታይቶ አይታወቅ ነበር። ፍልንትርም የለም። አሁን ግን ከዚህ ባራ መነሻ አድርገህ ዙረህ በዚህ ብትመጣ በሁሉ ቦታ በህገወጥ መልክ ሀሳ ነው። ስርዓቱን አልጠበቀ አሰጋገር ማሽን አለ። አሁን ለምሳሌ በዚህ ክር ብትዘውና ማሽን ብትጠር ደግሞ የተሰለ ትዛ ለምን ትንሹንም ትልቁንም ስለሚጠርፍ ነው። ሳይዙን ባልጠበቀ አንዴ በመገፈፍ አለ አንዴ በመንዙር ወር አለ። ማውጣት እንጂ እንዲያገግምና እንዲበዛ እንክብካቤዎች ስላልተደረጉ በየጊዜው ይሄ የአሳ ሀብት መጠን የሚገኘው እየቀነሰ ሲሄድ እንግዲህ የሚቀንሰውን መጠን ደግሞ ለማሻሻል የመረብ ሳይዙን
يا يتأبب هيدن لمن بتأبب قطر عن السيالة بسايد سلمي ياس كذي تنسى هون سكارات سنتيمتر درسنا وبتام تلنش عصا من ميازو برقد تلنك ما سابه مكاكلي نورا لكن باب زانيا وتلنشنا وصودك مو كفتن يا قدات يا متان هون بنيا يمرمر ماكل እንግዲ በዋናነት የማስገሪያ መሳሪያዎችን በሁለት ነው መንከፈላቸው ተንቀሳቀሽና የማይንቀሳቀሱ የማስገሪያ መሳሪያዎች አሉ ለምርምር ስራ የሚውሉ አሉ ለኮመርሻል ወይም ደግሞ ለምርት የሚያገለግሉ የተፈቀዱ የማስገሪያ መሳሪያዎች አሉ ህጋዊ የሆነ የማስገሪያ መሳሪያ የምንላቸው ድግን መረብ ለምሳሌ የምንለው አለ ይሄን ድግን መረብ የራሱ የሆነ ስፋት አለው ያንን ካልተጠቀመ እና ህገወጥ የሆነ ነገር ከተጠቀመ አሳዎች ወይም ምርቱ ላይ ተጽዕኖ ያመጣል ማለት ለምሳሌ በዚህ ሃይቅ ላይ ከ6 እስከ 10 የሚደርሱ የመረብ አይነቶችን መጠቀም አለበት የሚል በመርምር የወጣ ውጤት አለ ያንን ሳይጠቀሙ ከዛ በታች የሆነ ከተጠቀሙ ጫጩቶችም ትንንሽ አሳዎችን ይይዛል ማለት ይሄ ምርቱን ሊቀንስ ያደርጋል ማለት ነው አብዛኛው አሳስ ጋር የሚጠቀመው ህገወጥ መረብ ነው ያው ስለምናየው ማለት ነው ጣና እንደምታውቁት የኔ ሚሊየሎም የህዝብ ነው ሁለተኛ ነገር ባንዳ አካባቢ አይደለም ያለው ጣና እንግዲህ ብዙ ወረዳዎችን ብዙ ዞኖችን ያዘ ነው ብዙ ቀበሌዎችን ያዘ ነው ሌላው አንድ መውጫ ወደብ የለውም አሁን ለምሳሌ እዚህ አንድ ወደብ ቢኖር እዛ ጋር ሄደ ቁጥጥር ላርግ ብትል እንኳን ሌላው አካባቢ ሄዶ መውጣት ስለሚችል ማስቆም ያልተቻለበት ሁኔታ ነው ያለው እኛም በዚህ መንገድ የምንችለውን ያህል ብንሄድም እንኳን ውጤታማ ያን ያህል ሆነናል ማለት አንችልም በርካታ ህገወጥ መረቦች ነው አገልግሎት ላይ ሲውሉ ያገኘናቸውና እንደው በቀጥታ ወደ ህጉን ወደ ማስፈጸም ለምን አልተሄደም? አውነት በጉልበት የምታስፈጽመው ግልጽኝነት ሳትፈጥረ የምትሰራው ስራ ዘላቂነት አይኖረው ዘላቂነት የሚኖረው በመተማመን ላይ የተመሰረተ በግልጽኝነት ላይ የተመሰረተ እና ከተግባባን የጋራ ካረግን በኋላ ለዚህ ስራ ቀን ያልሆኑ ሰዎች ካሉ ግን ወደዚህ እንገባለን አሁንና ምና ይሄንን ያደረግነው ቷይን ተነጋገር ግንም ፍቃደኛ ያልሆኑ እና ወደዚህ መስመር ለመግባት ጥረት ያደረጉ ሰዎችን ቀጠናል ይንትን ፍቃደም ሰርዘናል ከንብረታቸውም ተወርሷል እንዲታገዱም አድርገናል ባደረ ከተማን ሰርቷል ማከላዊ ወንደርም ይሄን አድርጓል ንግድና ገበያ ለማድረግበትም በመተባበር ከላውላ ቆማል ወጥ ለመናገር የታ አካባቢ እንደሚመጣና የታ አካባቢ እንደተገኘ ጭምር ሶርፉን አግንተው ባደረ ከተማ ላይ የመጣ ያለ ከማከለው ወንደር ነው የሚል ያንን መሰረት አድርገኛ ደግሞ ከማከለው ወንደር ከመለከታቸው በልማት ተነጋገር ይሄንን ወደ ሆኖ ማስተካከል ተችሏል እና ምጃ ተወጣ መንዝ አንዳንድ ቀን ስንወረውር በጣም ሽታው ይለቀቀ በቃ ወደ ጣና ይሄ ላሳዎችም ጉዳት ያመጣን ይመስኛል ያው በጠናት ያው እንግዲህ ባላጠናም እና እነዚህም ባለሆቴሎችም ባለቤት ነው ለዚህ ለጣኑ እኛ ብንጠቀመው እነሱ ናቸው እንዳንጎዳ እነዚህ ሰዎች የት ይደርሳሉ ብለው በያንስ የሚለቀቀውን ቆሻሻ ነገር እንኳን እንትን ማለት አለበት ያ የውሃ ኳሊቲ ጥራት መዛባት ፕሮዳክሽን ላይ ያመጣው ዲክሌሬሽን አለ ቀጥታ የሆቴሎች የተለያዩ ዲስቻርጆች ቀጥታ ወደ ሀይቁ መግባት የውሃ ጥራቱን እንዲዛባ አድርጎታል ያ ደግሞ ተዘባ ማለት የባዮዳይቨርሲቲው ላይ በጣም ተጽዕኖ አለ። አሁንም ወጭ በዚህ ግልባጭ በሆስፒታሉ አካባቢ እንዳለ ዘግቶታል በሙሉ ጣናው። በጣም ነው ያዘ። በቃ ከታዘዝን እንለቅማለን ግን አስተባባሪ የለህም ፓርዳሩ ይገባን ብያል አስብም የነበረ አብዛኛው አለ ፎገራ ወደ ጣና ጭርቆስ ዞ የናበጋን ስተጎርጎራ ድረስ በጣም አለ ያለ ብዛት እሱ ነበር ስንት መሬት ውሃን ገበር የሚሆነውን እንኳን ራቁቱን ያስቀራል የእንቦጭ መምጣትም ትልቅ ላሳ መጥፋት ከባር ለምን አየር ባግየት እንደልቦ አይችልም በዛሊ በቀላሉ ይሸፈናል እኛ የለት የለት ምን እንቦጭን እንኳን እናርመዋል የበላይ አካል ግን ወጦ ይሄ ለምን አይታረም ብሎ ስካውን ይመጣ የለም በፊት ይመጡና እናርም ነበር ግን አሁን ዘንድሮ ግን አንድ እንኳን ራሱ መጥቶ የጠየቀን የለም ከባለ ድርሻ አካላት ጋር ሆናችሁ እንዴ አይነት የሃይቁን ብክለት ከመታደግ አቋያስ እንደምን እንደተሰራው ስለ በተለይ
የሃይቁን ጤናማነት ከመጠበቅና ከሃይቁ የሚገኘውን ሀብት በዘላቂነት ለመጠቀም አሁን ያልከው ነገር መሰረታዊ ጉዳይ ነው። አሁን ያለው ትውልድ በአግባቡ ተጠቅሞ ይዞ ለሚቀጥለው ትውልድ አስረክቦ የሚቀጥለው ትውልድ ደግሞ በዛ መንገድ በቅብብሎሽ መሄድ ካልቻለ በጣም አደገኛ ነው። ከከተማ የሚወጡ እና በዙሪው አካባቢ ያሉ መሰረተ ልማቶች ትልቅ እንቅፋት ናቸው። ቦታ ለመናገር ይሄ ለጤና ይቅም በጣም አደገኛ ነው። ማንም ሰው የሚናገረው ነው፣ ይሄ ሙያንም አይጠይቅም። ስለዚህ ይህንን ከሚመለከተው አካል ጋር በመሆን በተለይ አካባቢ ጥበቃ ባለስልጣን ነው በዋናነት ይህን የሚመለከተው። አሰራር አላቸው፣ መመሪያ አላቸው። ያ አሰራር መመሪያ እውን እንዲሆንና ለታለመለት አላማ እንዲሆን በጋራ መስራት አለብን እንጂ ይሄ ትልቅ እንቅፋት ተደርጎ ነው የሚወሰደው። የጣና ሐይቅና ሌሎች የውሃ አካላት ኤጀንሲ ከእምቦጭ ጋር ተያይዞ ያሉ ችግሮችንም ለመፍታት ማህበረሰቡ በዘላቂነት እንዲጠብቃቸው ከማድረግ አንጻር በትብብር እየሰራ ነው። ከአምናና ከዛ በፊት ጀምረነዋል፣ አሁንም አጠናክረን እንቀጥላለን። በአሳ ማስገር የተሰማሩ የህብረተሰብ ክፍሎች ከእጅ ወደ አፍ ቢሆንም ለበርካታ ዓመታት ሕይወት ሲመሩበት ቆይተዋል። መጻኢ ዕድላቸው ግን ስጋት ውስጥ የወደቀ ይመስላል። አሁን ይህ ሜዳ ሆነ ማለት ለእኛ ነገ የት እንደምንደርስ ምን እንደምንሰራ እንኳን አሁን በአሁን ጊዜ መንግስት ሰራተኛ ሆናለሁ አትልም። ያለውም እየጨነቀው ነው። ወደ ልመና ለገባ ይችላል። ልመና እንደምናያቸው ተፈናቅሎ መጥተው ልመና እንደሚለምኑት እንደዛ ልመና ልንለምን እንችላለን። ህጋዊ እውቅና አግኝተው ሲሰሩ የነበሩ ማህበራት አቅማቸው ተዳክሞ እየተበተኑ ነው። ለዚህ ጸጋዬና ምስጋናው አሳስጋሪዎች ማህበር ተጠቃሽ ነው። ሳራ ሲያመዝን ማህበሩ ስራውን አቋረጠ። አንደኛም ደግሞ መረባችንና ጥምደሩ ምናድር መረብ አለ፣ ሌባ ይመጣና ይቆርጣል። ሌባ በሚቆርጠው ጊዜ እየከሰረ ሲሄድ ቤንዚሉም ከመጠን በላይ እየጨመረ ሲሄድ ስራውን አቋረጠ። በየግሉ ተበትኖ ነው የሚሰራ፣ በማህበሩ ደረጃ ቆሟል። ይሄ ማህበሩን አምኖ እንዳይቀመጥ ምን ይበላል? ቤንዚል ተወደደ፣ ስራ ቆም። የግሉ በያንጫው መሮጥ ነው የፈለገ በቃ። ስለዚህ ማህበሩ ኑሮ ከዛች በወሩ አግኝተን የምንካፈላት ጥቅም ቢኖር ይሰራ ነበር። ስለዚህ ጥቅም ስለሌለው ማህበሩ የግሉን አውጣጫ ሁሉም ተበትኖ ሄደ። ነፃ በመለቀቁ ማንኛውም ሀይቁ ባለቤት ባለመኖሩ የዚህ ማህበር ህጋዊ ሰው ህጋዊ የሆነ ነገር እንደ ልቡ መጠቀም አይችልም። አንዱ ህገወጥነትን የምትከላከልበት ህጋዊ የሆነ አደረጃጀት ሲኖር ነው። ለዚህ ደግሞ በማህበር ማደራጀት ያስፈልጋል። ከማህበርም በዘለለ ወደ ዩኒየን ማደግ አለባቸው። ይሄ ለቁጥጥርም ዘላቂ ከመሆን አንጻርም ተጠቃሚነትን ከማረጋገጥ አንጻርም ህጋዊ እና ህገወጡን ከመለየት አንጻርም በጣም ጠቀሜታ አለው። አሁን 6960 አስጋሪ ህጋዊ የሆኑ አስጋሪዎች አሉ። ከዚ ውጭ ያለውን ደግሞ ህጋዊ ከሆኑ ሰዎች ጋር ሆነን ነው የምንከላከለው እና አሁን ከአምና ጀምረን ከማህበርም አልፎ ወደ ዩኒየን ባህር ዳር ላይ ባህር ዳር የአሳ ዩኒየን የሚባል አለ። እሱን በእኛ ተቋም በኩል የሚያስፈልገውን ድጋፍ ተደርጎለት በዙሪያው ያሉትን አስተባብሮ ዩኒየን ሆኖ በተደራጀና በተቀናጀ መንገድ አቅም ፈጥሮ ወደዛ ወደ ዩኒየን እንዲመጣ ስራ እየሰራ ነው። በክልሉ የአሳ አረባብና አጠቃቀም አዋጆችና መመሪያዎች ቢኖሩም ሕጉን በመፈጸምና በማስፈጸም ረገድ ክፍተቶች በመኖራቸው በሐይቁ ብዝሃ ሕይወት ላይ የተጋረጠውን አደጋ መቀነስ አልተቻለም። የጣናው ባለቤት የለውም። ባለቤት ቢኖረው ወቅታዊውን አሁን ከመጋቢት 15 ጀምሮ እስከ ሐምሌ 15 ነው የሚለው ያን ራሱ
ዝም ብሎ ያገኘ ጣናውን በቃ ማንም ስለማይከለክለው እንደፈለገ ገብቶ መስራት አለ ከሌ እየሰራ ከሌ ለምንድን ቆማለሁ ይሏሉ ያው እና ባለቤት የለውም እኔም ራሱ ህገወጥ ነኝ እንደ ራሴ ማለት ነው ማለትም ያ ሲሰራ ይሁን የሚያብሬ መስራት አለብኝ እንጂ እኔ አሁን ያው መታወቂያ አለን የማስገር ፍቃድ አለን የሌለው አለ ግን ያኛው እየሰራ እኔ ፍቃድ ያለኝ ብቆም ለምን እላለሁ ምንም ሰው የለውም ክትትል የሚያደርግ የለው አንዳንድ ተማሪዎች አንዳንድ ጊዜ ዩኒቨርሲቲ ተማሪነን ብለው ይመጣውና መዝገው ይሄዳሉ እንጂ የለም ምንም እስካሁን ከተተለው የለም ያ ቢኖርማ ኑሮ ሁሉም ሰው በህጋዊ ደረጃ ሆኖ ይሰራ ነበር ሁሉም ህገወጡም ህጋዊው ትክክለኛ የሆነ ስራ ይሰራ ነበር ባለቤት ሲኖረውማ ባለቤቱ ያዘዋል አሁን ግን ምን እኔ በጠረቀቅለት ስንት ሹ ሰታጣቁ ያዘልቃል ስለዚህ ማንኛውም ሰው እንደሚጠቀም አሁን ለምሳሌ ያው እንግዲህ አንዳንድ ደንም ተንጨፍጨፈ ያዝ እንደሚባለው ሁላ ነው አሁን ያኛው በዚህኛው ሴንቲ ሲይዝ ካየሁት እኔስ ይሁን ምን ከማለት አቋያ እና ምናልባት የተሻለ አሁን ትክክለኛ ትምህርት ተሰጥቶት ያ ሰውን ባሳም ይስተዳደረው ተደራጅቶ የተሰነ አጠቃቀሙ ሰፍቶለት ምናልባትኛ ብዙ ግንዛቤ ይኖር የተሻለ ሐሳብ እንድክ እንደናንተ ያለው ሐሳብ በትኖ እነዛ ሰዎች ማሳ በመንል በንግዱ መጠቀም አለባቸው አስገረውም አቀናብሮ እንዴት ማድረግ እንዳለባቸው ወደዛ ቢሳቡና ትክክለኛ ህጋዊ ሆኖ በዛ ቢጠቀም የተሻለ ተጠቃሚ ይሆናሉ ለምሳሌው ከንሳት አብ ተደርቦ አሳም የተወሰነ ነገር ይደግፋሉ ነው ተቆጣጥረ ይላሉ በፍጹም አንዳንድ ደጋፊ ተለጥፎ የሚመጣ እንት ለራሱ የሆነ ኑሮ ማሻሻያ እንጂ ላይቁ በትክክል ባለቤት ሰጥቶ ቢጠቅም ይልም ሚቆጣጥርም አካል የለም አንተ እንኳን አንተ ኢትዮጵያዊ ሌላ አካል የውጭ ዜጋ ገብቶ ቢያሰግር ማንም ይናገር የለም ገበሬውም በቃ ዝም ህግ ወጥ ሁሉ ማለት ነው ጣና ቢያንስ ማስገር የሚችል መሸከም ከሚችለው ውጭ ነው የጣና እየተሰገረበት ያለው ማህበሩ አለ ጣና የቁጥር አንድ አሳስጋሪዎች ማህበር እነሱ ህጋዊ ናቸው ተደራጅተው ነው እየሰሩ ያሉ ልክ እንደሌለው ደግሞ አስጋሪ ከሆነ ደግሞ ልክ ስርዓቱን ጠብቆ የማስገር ፈቃድ አውጥቶ መስራት እየቻለ ነገር ግን ይህ የሚቆጣጠረው አካል ስለሌለ ጣና ህይወቱን እያሳጠረ ነው ዝም ብሎ እኔ ከሞትኩ ሰርዶ ይብቀላል ቻየ እንደሚባለው አምስት ሺህ የሚደርሱ አስጋሪዎች ነው እዚህ ላይ ወደ አሳው ላይ እየተሰማሩ ያሉት ስለዚህ እነዚህ ሁሉ ፍሪ አክሰስ በመሆኑ ሁሉም ይሄዱ ስለሚይዙ አግባብነት ያለው ዘዴ ካልተጠቀሙ ምርቱ እየቀነሰ ይመጣል ማለት ነው አንድ ሰው ለማስገር ሲፈልግ በሳይንሳዊ ዘዴ እንዴት ማስገር አለበት ምን አይነት የማስገሪያ መሳሪያዎችን መጠቀም አለበት የሚለውን ማወቅ አለበት እንዳሳዎቹ ዝርያ ቢላይም አብዛኛው ያሳ ዝርያዎች በክረምት ወራት እንቁላል በመጣል የሚራቡ ናቸው። የነጫሳን ዝርያ በመናይበት ጊዜ በአመት አንድ ጊዜ በክረምት ወቅት ነው የሚራባው። ይህ አሳ ለመራባት ወደ ከሃይቁ ወጦ ወደ ወንዞች የተለያየ ከ40 እስከ 80 ኪሎ ሜትር ድረስ ይጓዙና ጠጠራማ ቦታ በመፈለግ እንቁላላቸውን በመጣል ከሰኔ እስከ ጥቅምት መጨረሻ ድረስ የመራቢያ ጊዜያቸው ነው ተራብተው ወደ ሃይቁ ይመለሳሉ እነሱ ለመራባት የሚጠቀሙበት ምቹ ሁኔታ ካላገኙ እና ያ ምቹ ሁኔታ የሚቋረጥባቸው ከሆነ ምርቱ ይቀንሳል ማለት ነው ሌላው የቀረሶ ዝርያ ነው ይሄ የቀረሶ ዝርያ በአመት እንግዲህ ሁለት ጊዜ መራባትና ሁኔታው ከተመቻቸ በየወሩ እንቁላል መስጠት ይችላል ግን ይህ ዝርያ ለመራባት ሳራማ ቦታ እና የዳር የሃይቁን ዳር ክፍል ይፈልጋል እነዚህ አካባቢዎች ላይ በመራባት ምርት መስጠት ይችላል ሌላው የአምባዛ ዝርያ የምንለው ነው ይህ ዝርያ በአመት አንድ ጊዜ በክረምት ወቅት ወደ ዳር ቦታ ወይም ሳራማ ቦታና ረግረጋማ ቦታ መመፈለግ እዛ ላይ የሚራባ ያሳ ዝርያዎች ያሉበት ሃይቅ ነው ማለት ነው የአንዲት አሳ የምትፈለፍለው የእንቁላል መጠን እንደየ አሳው ዝርያ ይለያያል ለምሳሌ ቀረሶ አሳ ከ250 እስከ 300 እንቁላሎችን ድረስ ልትፈለፍል ትችላለች አሁን እቺ ቀረሶ አሳ ማውዝ ብሩደር የምንለው ወይም ደግሞ ፈልፍላ በአፏ በመያዝ
አረባ ስለሆነች በጣም ብዙ እንቁላሎችን አትይዝም ያፋ መጣን በሚይዝላት መጣን ሌሎች ያሳዝርያዎች ነጭ አሳና አምባዛን በመንዳይበት ጊዜ ግን ከ10 ሺህ እስከ 20 ሺህ እንቁላሎችን ባንዴ በመፈልፈል ብዙ አሳዎችን ማግኘት ይቻላል ያሁን እቺ መስክ ባትኖር ከዚ ላይ መስራት አንችልም ማለትም መራቢያ ወቅቷና የመራቢያ እዚ ነው ያለች አሳ መራቢያ ጊዜን ግምት ውስጥ በማስገባት የተከለከሉ የአሳ ማስገሪያ ጊዜያትን እንኳን ወጥ በሆነ መንገድ ማስከበር ባለመቻሉ የጣና ሐይቅን አሳ ማናቸውም ሰው ሲያድነው እንዲውል በር ከፍቷል። የተከለከለው ሰዓት መከልከሉን እኛ ተከልክለን አቁመናል። እንዲያውም ልጆቻችን ሁሉ አንድ ቀን ሙሉ 13 ጣቢያ ሄደው ታስሮ አድሯል። 10 ምናምን ልጆች ማለት ነው። የዚህ ማህበር ብቻ ነው ታስሮ የነበረ እንጂ የሌላው አካል አልታሰረም። ኛ ግን እሺ ብለን እናቆማለን ሌላው አካል ያቆም ለምን እንደው ሌላው አካል ማያቆም እኛ አቆመን ይያለን ብለን በምንናገርበት ወቅት እንኳን ለሌላው እንደገና ለዛኛው ጥላቻ ሊሆንብን ይችላል አሁን ካሁን በኋላ ማጋለጥም አንችልም መናገርም አንችልም ያ ዝም ነው ማለት ለምን እንጣላለን ነው ላያቆሙት ከንቱ ለምን እንጣላለን ብለን ዝም ብለን ተተናል እኩል ተተገበረ ለምን አይራባም ይራባል ወገን የንቁላለው ቁጥም ሳሊያ እንዳሳኩ በዚህ ሙሉ ነው እንግላምንጥል በራሱ በክልሉ የወጡ ህጎችም አሉ ከ200 እስከ 500 ሜትር ዳርቻውን መረብ ጥሎ አሳ ማስገር ክልክል ነው ለምን መራቢያ ቦታቸው ነው ይሄ በየትኛው ሞራት የተከለከለ አሳ እንዳንሳት አልት ልማት ያው ከሱ እነሱ አልፎ አልፎ ያው ከአሁን ቅርብ ጊዜ ለምሳሌ እንደውም በዚህ አመት 2015 ላይ ከግንቦት 15 እስከ ሐምሌ 15 የአሳ መራቢያ ወቅት አለ ከዚህ በፊትም የቆየ ነው በርግጥ አዋጁ ከወጣ ግን ተግባራዊ አይደለም ሚሰራበት ወርዶ የለም በዚያም ትንሽ በያው ከግንቦት 15 ከሐምሌ 15 በማዘጋታቸው ትንሽ ለውጥ ነበረው ግን ያው አርኪ ነው ማለት አይቻለም በርካታ አካባቢዎች አዋስኑ ታልጣና ይቅን ግን እዚህ አካባቢ መዳረሻው አካባቢ ነው ህጉ እንዲፈጸም የሚደረግ የሚሉ ወጥ የሆነ አሰራር የለም የሚሉ ሐሳቦች ሲነሱልን ነበርና እንደ ወጥ እንዲሆን ከማድረግ አኳያ ምንድነው የተሰራው ስራ የሆነት ነው የአሳስገሮችም ኮምፕሌን እንደዛ ነው እንግዲህ ጣና ሐይቅ ላይ እንደሚታወቀው በርከት ያለ ስራ ድል የተፈጠረበት ነው በአሳ ዝርፉ ወደ 6960 አስጋሪዎች አሉ። እነዚህ አስጋሪዎች ቅድም ባልኳቸው ዞኖች ወረዳዎችና ቀበሌዎች የሚገኙ ናቸው። እና እኛ ጋር ምክክር ውይይት ስናደርግ የነሱን ምክር ሐሳብ መሰረት አድርገን ነው ዞኖችና ወረዳዎችና ቀበሌዎችን የጠራነው። በተመሳሳይ ወቅት በተመሳሳይ ጊዜ ቦታዎቹ ዝግ እንዲሆኑ ከአሳ ማስገር። ስለዚህ የባህር ዳር ከተማ ላብነት ማንሳት ይቻላል። ቀድሞ ስሮችን የጀመረና ለዚህ ሰናይ እና በጎ ተግባር የቅን የሆኑ ሰዎችን በማሰባሰብ ለዚህ ተግባር ምቹ ሁኔታ የመፍጠር እንትን ያለው ባህር ዳር ነው። ስለዚህ እኛም ስንገመግም ያገኘ ነው ምንድን ነው ባህር ዳር ከተማ የሚያነሱት እኛ ባህር ዳር ከተማ ስሮን ብንሰራም ማዕከላዊ ጎንደር አካባቢ፣ ደቡብ ጎንደር አካባቢ አሳ ወደ ባህር ዳር እየመጣ ነው። ስለዚህ የኛ ማቆም ለክልሉ ሁለንተናዊ ለውጥ አያመጣም የሚል እንትን ስለነበረ ያንን መሰረት አድርገን ነው ይሄንን የግምገማዊ ውይይት ያዘጋጀነው ማለት ነው። ያንን ካደረግን በኋላ ይሄ ወደ 138 የቀበሌ የሚመለከታቸውን ሰዎች ጠርተን ካወያየን በኋላ በሁሉም አካባቢ ሙሉ በሙሉ ባይባልም ግን ደግሞ ከአሳለፍናቸው ጊዜ አንጻር በጣም የተሻለ ለውጥ ያመጣንበት ነበርና ልክ ናቸው እነሱ። ፈጥሯዊ የውሃ አካላት የሌሏት ሰሜን አፍሪካዊቷ ግብጽ ለዘርፉ በሰጠችው ትኩረት ከኢትዮጵያ ወጥቶ የሚሄደውን የአባይ ወንዝ ተጠቅማ ሰው ሰራሽ ሐይቅ ፈጥራ በአመት ከ2 ሚሊዮን ቶን በላይ አሳ በማምረት ከአፍሪካ ቀዳሚዋ አሳ አምራች ሀገር ለመሆን በቅታለች። እነሱ የአርቲፊሻል ሰው ሰራሽ ሐይቅ ትንንሽ ሰርተው በእርዘን ፖንድ የሚባል የምድር ኩሬ ሰርተው ያም ደግሞ ከእርሻ ምርታቸው ላይ ቀንሰው ነው ያን ቦታ ያዘጋጁት። እንደዛ አርገው በአመት እስከ 1.5 ሚሊዮን ቶን ነው የሚያመርቱት። እኛ ደግሞ በሐይቁ ስፋት አንጻር ሲታይ የጣና ሐይቅ ስፋቱ ይበልጣል። እነሱ በሰው ኃይልም ሰው ሰራሽ በሆነ ነገርም እንደገና ትልልቅ የምርምር ተቋማት አሉ። እዛም ሄደን የጎበኘናቸው
አቅርቦትና የገበያ ትስስርም አላቸው በጣም በከፍተኛ ደረጃ ነው የሚያመርቱት። ሌሎች ሀገሮች አጠቃላይ ገበያቸው ሁሉ በአሳ ላይ የተመረኮዙ ሀገሮች አሉ። ለምሳሌ አሁን ሌሎች ሀገሮች ላይ አመታዊ የማህበረሰቡን ገቢ በአሳ ላይ ዲፔንድ አድርገው ከዛ ተጠቃሚ እንዲሆን የሚያደርጉበት ሁኔታ አለ። ውሏቸውም አዳራቸውም እዛው የሃይቁ የፖንዱ ላይ ስለሆነ ከፍተኛ ለውጥ ማምጣት ይችላል። በምግብ ራሳቸው ነው የነሱ ኒትሪሽን የሚያዘጋጃሉ። የዘረመል ስራ የሚሰራሉ፣ በሽታ የሚከላከላሉ፣ ፖንድ የሚገነባሉ። በየራሳቸው ተዋቅረው ሁሉም በየራሳቸው መጥተው ነው ስልጣና የሰጡንና በጣም የተቀናጀ መንግስትን የማይጠብቅ የግል ግንኙነት አላቸው። በግላቸው ነው እነዚህ የተማሩ ሰዎች በአብዛኛው ሀብትን ከባንክ ነው የወሰዱት። ግን ሙያውን ስለሚይዙ በድፍረት ገብተው የሚያመርቱ ራሱ የመንግስት ባለ ስራዎች ናቸውና ጡረታ የወጡ ናቸው። እና በከፍተኛ ደረጃ ስራውን አሳድገውታል። ኢትዮጵያ በጃዙት ወርቅ ከመዳብ ቁጥር ሆኖባት ሌሎች ሀገሮች ለስስት የሚያዋቸው ወንዞችና ሀይቆች ባለቤት ብትሆንም ሀብቷን በሚገባው ልክ መጠቀም ባለመቻሏ ቁጥሩ ከ100 ሚሊዮን በላይ ለሆነው ህዝቧ በአመት የሚመረተው የአሳ ምርት ከ90 ሺህ ቶን አይበልጥም። አባይ እዚው አለ፣ ጣናም እዚው አለ። አልተጠቀምንበትም፣ ይሄን እንኳን አልተጠቀምንበትም። ይሄ በማራባት ደግሞ ይሄ ማለት እኮ እንደው ባጭሩ ለመናገር በቤት ውስጥ እንስሶችን አራብቶ መጠቀምና በሜዳ አድኖ መብላት እኩል አይደለም። ይሄ ሜዳ ሄዶ ማደን ማለት ነው። እንደሚታወቀው ጣና የብዙ ህብረተሰብ ጥቅም ወይም ደግሞ የብዙ ህብረተሰብ የገቢ ምንጭ እንደመሆኑ መጠን ይሄን በአግባቡ እስካሁን እየተጠቀምን አይደለም። በቂ ትኩረት አግኝቷል ማለት እንችላለን? እንደው የአሳ ሀብት ልማት የሚባለው ብዙ ጊዜ የተለመደ ዘርፍ አይደለም። አሁን በጣም ተፈላጊ በተለይ ስርዓተ ምግብን ከማስተካከል አንጻር በጣም ጥሩ የሚባል ዘርፍ ነው። ከዚህ በፊት ያለው ያን ያህል ብዙ ትኩረት አግኝቷል ብለን አናስ። አሁን ግን ወደን ሳይሆን ተገደን የምንገባበት ዘርፍ ነው። የዓለም አቀፍ ሁኔታውም የሀገር አቀፍ ሁኔታውም የሚያሳየው ያንን ነው። ስለዚህ አደረጃጀቶችን የመፈተሽ አሰራሮች ብቻ ተቀምጠዋል። እነዚህን አሰራሮች ተግባራዊ የማድረግ ቅንጅታዊ አሰራርን የማጠናከር ግዴታ ነው ማለት ነው። ይሄ ካልሆነ ሊመጣ የሚችለው ችግር ይታወቃል። ስለዚህ ይህንን ግምት ውስጥ ያስገባ አደረጃጀት አሰራር እና ያንን የሚመጥን ሙያዊ በተላበሰ መንገድ መስራት ግድ የሚልበት ጊዜ ነው። የተንጣለለው የጣና ሐይቅም ባለው አቅም ልክ አሳ እየለማበት አይደለም። አንጻሩ በትንንሽ ኩሬዎች አሳ አልምቶ መጠቀም እንደሚቻል ከጣና ጎን የተሰሩ ኩሬዎች ማሳያዎች ናቸው። ኩሬው ስፋቱ እስከ 3500 ካሬ ይሆናል። እንግዲህ ኩሬውን ለመስራት ያነሳሳኝ ምንድነው እንዳልኩ ከአሳ አስጋሪዎች ጋራ በቅርበትም ስለምሰራ ማህበራትም አሉ። እዚህ ከነሱ ጋር በማደርገው ግንኙነት የአሳውን ሀብት በቅርበት እየደረሰበት ያለውን ችግር ለማወቅና ለመገንዘብ እድል ሰጥቶኛል። ግብጽ ሄጄ አኳካልቸር የ15 ቀን እና ድጋሚ እንደገና የ3 ሳምንት ስልጠናዎች ወስጃለሁ። እሱ ደግሞ የበለጠ የሌላውን ሀገር ልምድም ተቆርቋሪነትም እኛ ሀገርም ደግሞ የተሻለ ነገር ለመስራት እድል እንዳገኝ አድርጎኛል። የአሳውን መጠን በሳይዝ በብዛትም ጨምሯል። ስለዚህ የአሳው መጠን እየበዛ ሲሄድ ለምሳሌ ከምርምሩም ሆኑ ለሌሎች ተቋማት እንደ ዘር ምንጭ ይሆናል። አሁን ለርቢ ሲፈልጉ ከዚህ ዘር ወስደዋል። 2-3 ጊዜም ሰጥቻቃለሁኝ። ሁለተኛ ማስተማሪያ ሊሆን ይችላል። እንዳልኩ የስልጠናና ሌሎቹንም እድሎች እዚህ በአካል ማየት ይገረማሉ። አሁን እንዳልኩ አሳ አስጋሪዎች ብዙ ዓመት ያሰገሯሉ፣ 20-30 ዓመት።
ግን እንደዚህ አሳ ተሰብስቦ መኖር ይችላል አይገምቱምና በተለያየ አጋጣሚ ሲመጡ ሲጎበኙ በጣም ተደስተው ነው የሚሄዱና በቀጥታ አመለካከታቸው ይቀየራል እኛማ አካባቢ ይሄን ማድረግ እንችላለን የሚል ግንዛቤ ተግባር ግንዛቤ ይዘዋል በአገራችንም ይኸው አለ ምርቱም ያን ያህል እንደምናስበው ጠባብ ነው አሁን አካባቢያችን ጋር ስናይ ያሳ ምርት በጣም እጥረት አለ እና ይሄን በማየት ነው እኔ ለወደፊቱ ያው ካለው ምርት እጥረት አንስተን እኔ ደግሞ እዚህ ገንብቼ እንዲባደርግ ምርቱ ሰፋ ይላል እኔም ተጠቃሚ ሆናል በያሰውኩት በዚህ ተነሳ ነው ከምርት እጥረት አንጻር ፕሮቲን ያለው ምግብ ከተመገቡ እንቁላል ቶሎ ይጥላል። ስለዚህ እሱን በመመገብ ቶልቶሎ እንዲመረት ይደረጋል። በአብዛኛውም ሰዎች ደግሞ በሃይቁ ዳር የሚኖሩና የሃይቁን ዳርቻ የሚጋሩም ስለሆኑ ምናልባትም ከዚህ ከማስገር ባለፈ ከአደን ማስገር ባለፈ በየራሳቸው ቦታ የተወሰነ እንደዚህ መንከባከብ ቢችሉ ያሳው ሀብት እንደሚሻሻል ማየት እንዲችሉም ነው። ብዙ ጊዜ እኔም ያሳ ተጠቃሚ ነኝ እና ስናይ ኮስቱም በጣም ኦቨር ነው ደስ ተጠቀም ካስተመር ዶ በሚጠቀም ሰዓት ኦቨር ወጭ ነው የምናወጣውና ከዛ ማንጻር እንግዲህ እኛ ሰራን ማለት አንችልም እንደምንነው ጣና አባይ የተለያየ ወንዞችም አሉና ሰራን ማለት አንችልም እኔ ደግሞ ያ ነው ግፊቱ ያስመሳሰኝ በጣም ይጠቅማል አሁን እኛ የከርሰ ምድር ቋሚ ያወጣልን ካገኘነ አሳውን ጫጭት በግብርና እንሰጣለን ተብለናል እናረባለን ብለን ነበር ከዚህ ሰርተን ከዚህ አግኝተን እኛ እንሰራለን በማለት ነው የጣናው ቢንትን ቢል ቢቀንስም ከዚህ ላይ እናገኛለን ብለን በተስፋ ሲሰጡና ልክ ምን ተቀመ ስለሆነ ተቀብለን ነበር ከተፈጥሮ የውሃ ካል ብቻ ተጠቃሚ ሳይሆን ያሳ ግብርናን በማስፋት የተለያዩ ዘዴዎችን በመጠቀም ራሱ ውሃ ያዘጋጀ ውሃውን ያዳበረ ተጨማሪ ምግብ በመስጠት ከዛ ተጠቃሚ የሚሆንበትን መንገድ መፍጠር አንዱ አማራጭ ነው አሳን በመናረባበት ጊዜ የምናዘጋቸው የኩሬ መጠን እንደየ እንዳለን የመሬት ስፋት ይወሰናል ለምሳሌ ባንዲት ሜትር ስኩዌር ከ3 እስከ 5 አሳዎች እንዲረቡ ማድረግ ይችላል ምግብ ስናስገባ ደግሞ አንድ ወንድ ለ3 ሴት በማድረግ ባንዲት ሜትር ስኩዌር ላይ ከ3 እስከ 5 በማድረግ ማርባት እንችላለን ማለት ነው ታችኛው በተፈጥሮ ማለት ድንጋዩን በእጅ ባለሙያ በመካብ የተሰራ ስራ ነው ካብ ነው ጥሬ ካብ ጥሬ ካብ ነው ጫጩ ታሳዎች ውስጡ ክፍት ስለሆነ እዛ ውስጥ የመመሸግ ናስኪ አድጉ ድረስ ራሳቸው መከለስችሉ ድረስ ማቆያ ሆኗቸዋል አኔ የሚመገቡት እነዚህ ጥቁር ቀረሶች ናቸው ዲያመጋገባቸው የተለያየ አመጋገብ ነው በዝርያቸው ራሱ ዝቅ ታች ላይ የሚመገባሉ ላይ ላይ የሚመገባሉ ቢሆንም ግን ለይታ ምቹ እንዲሆኑ ይሄ በዱቄት መልክ የተዘጋጀው ለነሱ የበለጠ ለይታ ይረዳቸዋልኝ እኛ አሳዎቹን ለማየት ስለሚረዳ ነው ግን የሚጠቅማቸው ጠጣሩ ስለሆነ ጠጣሩ ምግብ በዋነኝነት እንሰጣቸዋል አርሶ አደር ደረጃ የሚቆፈረው ያሳ ኩሬ ባራራ ከተማ ላይ አሁን በሰፊው በጣም ተሰርቷል ባላውቶች በዚህ ደረጃ ብዙ ስራ ሰርቷል ወጣቶች በዚህ ስራ ተሰማርቷል የጣና ሐይቅንም ሆነ የአባይ ተፋሰስን ተከትሎ አሳን ማልማት ቢቻል ዘርፉ ለኢኮኖሚው ማበርከት የሚገባውን ድርሻ ይወጣል ስራ ለሌላቸው የስራ መስክ ይሆናል የምግብ ዋስትናን በማረጋገጥም የራሱን ሚና ይጫወት ነበር
ይሄ ሀብት ቢጠራቀም ለአስጋሪ እንጂ ለማንም አይደለም። በቃ አሁን አንደኛ ደግሞ ባላታኛ ደግሞ አሳ ጠፋ ቢባል ሊሰማው ይችላል። ቢያንስ እንኳን ተመጋቢን እንኳን መመገብ አንድ ጥቅም ነው ነው ማለት። ከቱሪዝም አንጻር ራሱ ባህር ዳር ሰው ሲመጣ አሳ መመገብ ይፈልጋል እና ጥሩ የስጋ መጠን ያለው እንደገና ደግሞ በየወቅቱ ሳይቋረጥ አሳ ቢገኝ። ምክንያቱም አሳ በሌለበት ጊዜ እንደዚህ የለም ሳይሆን በማንኛውም ሰዓት አሳ ሁሉ ጊዜ መኖር እንዲችል ቢመቻች ይሄ ራሱ ቱሪዝሙን ያሻሽለዋል። የስራ ድም ይሁን አጥበን እንድንሸጥ ከፀሐይ የነበር ነው ከቤት እንድንገባ አደረገን። በአሳ ምክንያት ይሄንን ሁላ ነገር ያገኘን በአሳ በማጠባችን ማለት ነው። እና በዚህ ራሳችን እንደሰታለን። ይህ የተንጣለለው የጣና ሐይቅ ይህ ደግሞ በግለሰብ የተገነባ የአሳ ማራቢያ ኩሬ ነው። በርካታ ወንዞችና ሐይቆች የሚገኙበት የአማራ ክልል እንደዚህ አይነት ኩሬዎችን በመገንባት ለአሳ ሀብት ልማት መጠቀም ቢቻል ኖሮ ዘርፉ ለክልሉም ብሎም ለሀገሪቱ ኢኮኖሚ ማበርከት የሚገባበትን ድርሻ እንዲወጣ እግረ መንገዱንም የሥራ ዕድል መፍጠርና የምግብ ዋስትናን ማረጋገጥ ይቻል ነበር። በአሳ ሀብቱ ላይ የክልሉ መንግስት የፌዴራል መንግስቱ ማግኘት ያለበትን ጥቅም አላገኘም። ለምን ካልክ ምክንያቱም በህገ ወጥ ስለሚሰራ እኔ ለምሳሌ ስገዛ በህገ ወጥ የምገዛው በህገ ወጥ አስጋሪ ስለሆነ ለምሳሌ ህገ ይገዛበትን ደረሰኝ አምጣት ላይ የለኝም ማንኛውም ሌላውም ሰው ማለት ነው። ስለዚህ ያ ማለት ስሸጥም እንደዚሁ ዝም ብሎ በንግድ ፈቃድ ቢኖረንም የምንሸጥበት ሂደትም በህገ ወጥ ነው ማለት ነው። ሆቴሎች ውስጥ እንደዛው። ስለዚህ መንግስት ማግኘት ያለበትን በትክክል ጣና ላይ በጣም ትልቅ ሀብት መሰብሰብ ይችል ነበር፣ አልተሰራበትም። እውነት የበለጠ ይህንን አጠናክረን ብንቀጥል የስራ እድል አማራጭ፣ የኢኮኖሚ አማራጭ እና የስርዓተ ምግብን ከማረጋገጥ አንጻር ተኪ የሌለው ዘርፍ ነው በእውነት ለመናገር እና አሁን ባለንበት ደረጃ የሚያሳየው እሱን ነው። ይህንን የሚመጥን ተቋም ነው አሁን እኛም እያደረግን ያለ ነው። የባህር ዳር አሳና የውሃ ውስጥ ህይወት ምርምር ማዕከል በተለይም በጣና ሐይቅ ያለውን የአሳ ሀብት መመናመንና የምርት መቀነስ ችግር ለመመለስ የሚያስችሉ የምርምር ስራዎችን እያከናወነ ስለመሆኑ ገልጾልናል። ይሄ የምታያቸው ኩሬዎች ቅድም እንዳልኩ የሐይቁ ብዛ ህይወት እየተመናመነ ወይም እየቀነሰ የመጣበት ሁኔታ አለ። ስለዚህ ያንን ሪስቶር ለማድረግ እነዚህን ኩሬዎች በማዘጋጀት ዋና አሳዎችን ፓረንት ስቶክ የምንለው አለ፣ ወላድ አሳዎችን ከዛ እናመጣና ወንድና ሴቱን ቀላቅለን እዚህ በሚፈለገው መጠን እናራባቸዋለን። ስለዚህ ከተራቡ በኋላ ወደ ሐይቁ በመልቀቅ መውጫ አለው አውትሌት የምንለው አለ፣ በሚደርሱ የተገናኛለ በሚደርሱበት ጊዜ ያንን በሩን በመክፈት መልቀቅ ይቻላል ማለት እና ሐይቁን ሜንቴን ማድረግ ይቻላል ማለት። ስክሪን ሃውስ የምንለው ነው። የሙቀት መጠኑን እንዲጠብቅ አድርገን አሳዎች ሙቀት ሲጨመርላቸው የመብላት ፍላጎታቸው ሲጨምር ተጨማሪ ምግብ በመስጠት ቶሎ በአጭር ጊዜ ውስጥ እንዲደርሱ በማድረግ ከዚህ ተጠቃሚ እንዲሆን ህብረተሰቡ የምናደርግበት ሂደት ነው። አሁን ይሄ የምታያቸው አሳዎች እንግዲህ ይሄ ኩሬ በሚፈልገው መጠን ወደ ከ200 እስከ 300 ሺህ የሚደርሱ ጫጩቶች ናቸው። በአሳ ግብርና ላይ የተሰማራ አስጋሪ ወይም ቢኖር ፍላጎት በሚመጣበት ጊዜ እኛ የመነሻ ዘሮች እንሰጣለን ማለት ነው። ስለዚህ መነሻ ዘር እንሰጠዋለን። የሚካሄዱ ወይም የሚነገሩ መመሪያዎች አሉ። ያን ተከትሎ ተጨማሪ ምግብ በመመገብ አሳን ማርባት እንደሚችል የምናስኬድበት ነው። በዚህ ዓመት እንዲሁም ከ1.2 ሚሊዮን ጫጩት እናባዛለን ብለን ነው የተነሳ ነው እና ያ ፍላጎት ስላለ
አሁን ከ200 እስከ 300 ሺ የሚደርሱ ጫጭቶችን አባስተን አዘጋጅተናል ግን በወቅታዊ ሁኔታ አልተሰራጭም እነዚህን አሁን ወደ ሃይቁ ለመልቀቅ ነው በዝግጅት ላይ ያለነው ባለቤቱ መሆን ያለበት እኛ ነን ተጠቃሚዎች መንግስት እኮ ለኛ ነው እንትን ይል እንጂ ባለቤቶች መሆን ያለበት እኛ ነን በተከለከሉ ወቅትም ባለቤት መኖር ያለበት አስጋሪው ነገ ይሄ እስቲ ከበርልን ነገ ቢከበር እኛ ጠቀም እናገኛለን ግን እንዲህ ስትለው ጣላቻም ያረጋል ጣላቻ ያረጋል ለምን አሁን እኔ አሁን በዚህ በተቀረጡት ራሱ ተቋሙ የሚያቀርበው እንዲህ ብሎ እሱ ምን ስለሆነ ነው የሚሉ አሉ ሀብት በቀው ራሱ አስጋሪውን ሰብስቦ አይ እቺን ወቅት ለእናንተ ነው ይከበር ማለት አለበት ይሄንን ባለቤት ማስከበር ያለባችሁ እነሱ ናቸው ይሄ እኮ የእናንተ ሀብት ነው ለምንድን ነው ማትጠቀሙበት ወቅታዊውን ለምን አይከለከልም ብሎ መጠየቅም ሰብስቦ ማስረዳት ይገባል የሱዳን መረብ ቢጠፋ እሱ ነገር ቢከለከል በትክክል ይመጣል መጠኑ ሳይዙ ከፍ ከፍ ያለ ቢመጣ ለመስራው ያ ከተሰራ አሳ ሊመጣ ሊኖር ይችላል ያድጋሉ ትልቁ ታደገ ደግሞ ትንሽ አሳ ተይዞ ብዙ ኪሎ ይሆናል ጣናን ህይወቱን ንብረቱን እንዳናጣ አሁንም ድግ እንትሪ ያስፈልጋል ክትት ያስፈልጋል በየጊዜው ይሄ አራውም ካልተከላ እንደገናም ደግሞ በመረቢያ ወቅት ካላቆምንና ካልሰራን አይተን እንትን ካልን እንደሚጎዳና እንደሚደርቅ እርግጠኛ ነኝ ጣና ምን ያህል ሀብት አለው ምን ያህል ሰው ይሸከማል ምን ያህል ህብረተሰብ ሊይዝ ይችላል ተብሎ ስርዓት ባለው ቅድም ዳርሁ ልክ በማህበር በመደራጀት ተደራጅቶ ህጋዊ ሆኖ እንዲሰሩ ማድረግ ያ ሆነ ማለት ቢያንስ የሚሰገር ያሰግሩበትን አሳና የመረብ ወንጠፍቱንም ራሱ ማለት ነው መንትማት ይችላል መቆጣጠር ይችላል ጣና አካባቢ የሚሰራውን ሰው ማለት ነው በግዳጅም ሆነ በውዴታ በግዳጅም ሆነ በውዴታ ማረም አለበት ማስወገድ አለበት ከተወደገደ በኋላ ሀይቁ ሁሉን ነው አሁን ተጠብቃል ሁሉን ቆሻሻ ነገሮች አሁን ምሳሌ ሆቴሎች ሊኖሩ ይችላሉ በስር ለስር የሚገቡ ያንንም ተንከባክቦ ቢጠብቅልን አሳው ይራባል እኛም ጥሩ ኑሮ እንኖራለን ከበሽታ መጽዳ ይሆናል በተከለከለውም ሰዓትም አስቆሞ ማለት ነው ይሄኛውንም ሁሉንም አስቆሞ በትክክለኛ ህግ አንዱን በጨው አንዱን በሽሮ ሳይሆን ሁሉንም እኩል አይቶ ትንሹንም ጥልቁንም ህጋዊንም ህጋዊ ያልሆነም አንድም ሰው እንዳታሰር ህጋዊ ሆኖ አቆሞ ህጋዊ ያልሆነው መስራት የለበትም ስለዚህ ሁሉንም በአንድ አይነት ማየት አለበት ይያስባል መንግስት ክትትል ማድረግ ይኖርበታል ወይም ደግሞ እርስ በርስ ክትትል ማድረግ እንዲቻል ቢደረግ ነው የሚያገግም አደኑም ስርዓት ቢይዝ ጥሩ ነው ነው ራሱ ይቻለ ድርጅት ዝውት ራሱ ይቻለ እንትን የሆነ በጀት ቢበጀት ተበጅቶለት ጥሩ እንቅስቃሴ ካልተደረገ በስተቀር ተደራቢ ሆኖ የተላየ ሰው ሆነ ግን ራሱ ይቻለ ተቋም ቢኖረው አሁን እንዳነሳዋቸው ሐሳቦች ማለት ነው የአማራ ክልል በተለይም በጣና ሐይቅ አዋሳኝ አካባቢዎች የእንስሳትና ሳብት ልማት ጽፈት ቤቶችን ከማቋቋም በዘለለ የሐይቁን ህልውና የማዳን ሐይቁ በሚጠበቅበት ልክ አሳ በማልማት የክልሉን ህዝብ መጥቀም እንዲችል የወጡ የአሳ ሀብት አያያዝና አጠቃቀም አዋጆችና መመሪያዎች በትክክል መፈጸም እንዲችሉ በማድረግ ኃላፊነቱን ሊወጣ ይገባል። ሁሉም የባለድርሻ አካላት የሚመለከተውን ስራ በመስራት ይሄንን ሀብት መጠበቅና በዘላቂ በሆነ መንገድ እንዲጠቀሙ የማድረግ ስራዎች ጅምሮች ቢሆኑም ቀጣይ እንዲሆኑ ግን የሁሉም አስተዋጽኦ ይኖራል። ሌላ ስራ የለም ስራችን ይሄ ነው። የህዝብ ተቋም ነው የህዝብ ሀብት ነው። ስለዚህ ማንኛውም ግልጽ ያልሆነ እና ተቋሞችም እንዲህ ካሉ በጋራ እየተነጋገርን እየተመካከርንና ግልጽነት እየፈጠር ይህንን ሀብት በአግባቡ ተጠቅመን ለሚቀጥለው ትውልድ ማሸጋገር ይኖርብናል። አሁን እንግዲህ የአዋጆችን ደንቦችን እና የዚህ የምታስፈጽበት መመሪያ በእያንዳንዱ ግልጽኝነት ተፈጥሯል። ስለዚህ ይሄ ግልጽኝነት እስከ ቀበሌ ድረስ ተፈጻሚነት መኖር አለበት። በወረዳ ደረጃ ያለ ግብረ ኃይል አለ፣ ይህንን አዋጅ ደንብና መመሪያ ማስተግበር አለበት። ቀበሌ ላይ ያለ አካል ግልጽኝነት ተፈጥሯል፣ ይህን አዋጅ ደንብና መመሪያ ማስፈጸም ተግባራዊ እንዲሆን ማድረግ አለብን። ክልል ላይ ያለንም ይህንን ማስተባበር
እና ማስፈጸም ይኖርብናል። ተፈረደ ጎክሲቀድ የጀመረው አሳይ ማስገር ጥረት በመርት የታጀባል ነበርም። የሰበሰብና ነው ይው እንግዲህ ምንም ይው አንድ ሰዓት ከመናምን እንኳን ቆየ። ለመጀመሪያ እንደዚህ አሳ ሲኖረው በ30 ደቂቃ መናምን ነው እናነሳው ነው። ያው እንግዲህ የለም ይው ይኖርማ ገና ከመጀመሪያው ላይ ነው የሚገኝ። ይሄ ግን ይው ባዶ ነው። እኔ ያል መረብ ተጥሎ ቢያንስ አንድ ዜ ለማንሳት 10 ፍሬ መያዝ ነበረበት። 10 ፍሬ 5 ፍሬ በአንድ ዜ ይያዝ ደስ ይል ነበር። እኔ የሁሉ መረብ ተጥሎ ይው ባዶ ነው ያነሳን። ያው ሁለት መረብ እንደ 400 ሜትር ተጥሎ እንግዲህ ይሄ ዋሳ የለለው መሆኑ እየታየ ነው። እና አሁን እዚህ በኋላ ደግሜ እመጣለሁ ደግሞ ምንም ከለለው ቢያንስ እንኳን አንድ ሁለት ፍሬ ቢያዘው ይመጣል ድሉ ነበር። ግን ከስለ ለለው ሸክፌ ወደ ቤቴ ልሄድ ነው። እናም የጣና ሐይቅ ያስለመደውን አሳ የተነፈገው አባወራ በሆን የተዋዝኖ ወደ መጣበት መመለስ ግድ ሆኖበታል። Thank you.